ማታ አንድ ሰዓት ላይ ተላልፋል ተብሎ እኔ 12 ሰዓት ጀምሮ አደረሽ ኩጭ ብያለሁ ራስህ ልታይ አዎ ራስህ በቴሌቪዥን አይቻላቅማ አንድ ሰዓት ለሚ ጀምሮ እኮ ሄጄ ኩጭ ብያለሁ አንድ ሰዓት ቀድመ ተገኝተ ማለት ከዛ ዘውዱ ዛሬ ምንድነው ቆይ አለ እዚ እና በኋላ አለድም ቴሌቪዥኑን ኩምኩም ማረኩት እስከሚበቃኝ ከዛ መጣ ያርጋኝ ተላልፋል ምናም ለናት አግርጥ ምናም ሲል በቀውዲው በቀሰውነት ይወረኝ መጣ ልቤው ላይ መጣ ከዛ ቴቪ ቤት ኬዝ ቢጀምር ይችላል ከነና ከቃቂ በዚስት ቃቂ እኔ ሊድ እንደኔ ነው ጫወት ከውረታችን እግሬን አየሁት የመጀመሪያ ጊዜ እግሬን ስታየው እንግዲህ ፊት ያልታየም እግር ከዛ ቀስ ብላ ወደ ላይ ምናም ሲል ይሁላ ሰውነቴን ይያየው ምናም ምናም እኔና ቃቂ ጋጭስን አፍሮ ምናም እኔ ራሴ ደነገጥኩ በቃ እንዴት እንደርከው በቃ ዘውዱ ባካላል እንዴ ዘውዱ ከዛ ጅቡ ብሎ ወደ ወርቅ ወደ ሳክስፎኒስቱ ሲሄድ አይመለስም እንዴ አይመለስም እንዴ እነሱን አሳይቶ እኔ ሲባል እኔን እጄን እንዲህ በትልቁ አረገና ያርጋ ያው አንገት አጥቶ እኔ ላይ ሲያርገው በስማ እጄን ራሱ ቼፌቬት ወይኔ በቃ እዛ ውስጥ ያሉትና እነሆ እኔ እንደዚህ በቃ ታም ታም ዘፈኑ ነው የታየው ኢንተርቪው ነው ዘፈኑ ዘፈኑ ለእዛ ኢንተርቪው ላይ መለስኩት ነው ማለት እንጂ እዛ ኢንተርቪው ያደረጉኝ ነው እንዴት ቴሌቪዥን መጀመሪያ ስትቀርጽ ምን ተሰምተዋል ኮን እንዴት ሰማኝ በቃ ሳተውኩ ሞቱ እዛ በቃ ይሄ ነው ይሄን እንደዚህ መልሱ ነው ያልኳቸው አለ ሰውየው የሚገርም ነው በጣም ደስ ይላል ዘውድሽ እንኳን ደህና መጣ በዚህ አጋጣሚ እንኳን ደህና ቆይ ባንድ ጥሪ ደሞ ጥያቄያችን አክብረህ ተቀበልክ በጣም ነው ደስ ያለን እሺ እንዴት እንደምወድሽ ታውቂያለሽ በጣም አገር በትምህርት ጥራት መሰረትነት ትገነባለች ስኪል ማርት የትምህርት ልማት አክሲዮን ማህበር ደግሞ የዚህ ራዕይ ባለቤት ሆኖ ኑ አክሲዮን ግዙና አብረን እንስራ ይለውታል ከኬጂ እስከ ኮሌጅ የመገንባት ራዕይ ያለው ስኪል ማርት አክሲዮን በመሸጥ ላይ ይገኛል የአንድ አክሲዮን ዋጋ 1000 ብር ሲሆን መግዛት የሚቻለው መደበኛ ዝቅተኛ አክሲዮን መጠን 10 ነው ሁሌም በህይወት ረፍታለ ለህይወቱ ጥማት ለነፍሱ እርካታ ቶፑዋ በተፈጥሮ የጠራ ለነፍሱ ነው እርካታዬ የነፍሴ ህይወት ምንጭዬ ሙሃይ እንትን ነው በጣም ደስ ያለኝና እነሱም ቢሰሙት ዛሬ ቢስቁ ደስ የሚለኝ እንግዲህ ወደ ልጅነት ነው መመለስክ ምክንያቱም አንተንም እናቃሁን በጣም እንደው በጣም ዝነኛና እውቅ ተወዳጅ የጊታር ተጫዋች ሆነ ድምጻዊ ሆነ ነው አሁን ምናቀ ግን ይሄ ነገር የጀመረው ዘውዱ ምንም ሳይታወቅ ማንንም ዞር ብሎ ሳይያዩ ገና አንድ ፍሬ ጩጬ ሆኖ እንደሆነ ብዙ ሰው አያቅምና የመጀመሪያው እንደው የመጀመሪያ የተጫወትከው የሙዚቃ መሳሪያ ምንድነው እኔ ድራም ድራም ነው ድራም በቃ እንዲህ ሲነሩ እዚ ቶምቶሞቹ እንደዚህ ምናምን ይሄ በቃ ትልቁ ከቤዝ ድራም ቀጥሏን ትልቁ እዚ ጋ ቶምቶም አለ ደሞ ትልቁ ይሄ ቻርልስተኑ ሃያቱ ምናምን በቃ አብሽ ምናምን በቃ ሲምፓሎቹ ታሪክ ነው ይመስሉኝ እና ይሄ እንዴት ተደርጎ ይመታል ነበር እና ይሄን እሱ ለመምታት በቃ የሚመቱ ልጆች አሉ እኛ ግቢ መጀመሪያ አንድ ቻይና በዛ ያደኩበት ግቢ ውስጥ የግቢያችን ኪነት ውስጥ ነው ያ ድራም የመጣው መጀመሪያ የነው ግቢው ታጠቃካቢ ስጋ ሜዳ አዎ ታጠቃ ጦር ሰፈርም ይሉታል ግን መጀመሪያ ስሙ ስጋ ሜዳ ነው አሁን እንደገና ሌላ ስምም አለው አሽዋ ሜዳ በቅርቡ አዎ ይሉታል ግን ዋናው ያ ስጋ ሜዳ እዛ እናንተ በካምፕ ቢያንስ 1500 ትሆናላችሁ 600 ሆነ 600 ምናምን ትሆናላችሁ አንድ ላይ ለምታድጉት እሺ ድራም ሲመጣ ድራዛ ነውና በቃ ቻይና ይባላል መጀመሪያ ድራም እዛ ሲመታ በቃ እንዴ ታሪክ ነው ይመስለኝ ከዛ እኛ ቆርቆሮ እዛ ታጥቆ ስፍር ምናምን አለ አይደል የጥይት ቆርቆሮዎች ምናምን ሰብስበን በቃ እዛ እናም ከሻክሽው ነበር በቃ ሰብስበን በቃ እንጫወት ነበርና ይሄን ድራም በቃ መምታት እዛ በእንቱን በቆርቆሮ የለመድኩት ቻይና ልክ ድራሙን ቁጭ አርጎ ረፍት ልክ ሲወጣ ቻይና ልክ ከ አደረሽ እንደወጣል ከጭ ሩጭ እና ቁጭ ብዬ እሱ ሮቶስ ከሚደርስብኝ እና ብትትሉ ነው ማውጣለት
በዘንትሩ እና እንደምን በቃ ያንንትን እንነበረ ኪነቱ እስኪ ደርሱ ነው ዛያየ ዛያየ ዛስከኝ መጣ በቃ ተናለ ከጓንተ ዛተናንተ ምንም ፑዋር ጎርውራ ፊቱ ላይ ጥዬ ሄዳለሁ እና ሲመጣ በማን ሲመጣ ግን እሺ እኔ በቃ እንደዛ ያን ድራማ ያው ሞከርኩ እሺ እና ድራሙ በቃ እንትና ላይ አረካኝ ጊታሩ ያረካኝ ጀመረ እሺ እዛ ንጌታቹ ታርቀ የሚባላል ጌታቹ ታርቀ ጊታር በቃ ሲጫውት ወይኔ እንላለን በቃ እኔ እንት እንዴት ነው ይሄ ከናት ወድ ነው በቃ ይሄ ከናት ወድ አው ከናት ወድ ወጥቶ ነው ይሄ እናም በቃ እንትሪያ ደሞ ዩኒቨርሲቲ የተራየ ኪነት እዛ ይመጣሉ እኛ ጋር ይሄ ደቡብ ማን ነው ምድር ጦር ፖሊስ ኦርኬስትራ የዩኒቨርሲቲ ቡድኖች አሉ እነሱ ደሞ ሲመጡ እብድ ነው የሚያደርጉ በቃ እንግሊዝኛ ብቻ ነው የሚሰሩት በእነሱ በቃ ወይኔ ጊታር በቃ ታሪክ ነው ላለው ነው ይሄንን መሬት ላይ ቁጭ ብሎ ምናያቸው በቃ ይሄን ጊታር ይለመዳል ወይ ነው የምትለው ከምሬ ነው ማለት ብቻ ነው አይመስልም እንዴት አርገት ይችላል እንዴ ሆነ በቃ ሌላ አስ ሌላ በቃ በእጅ ምናምን ይሄ ጌታ እረት ተሰክቶ ምናምን እዛ ሄዱ ካዚ ወጡ ያ በቃ የሚያወጣው ድምጽ ወይኔ ዘውዱ ይሄ ነገር እንዴት ይለመዳል በቃ ሲመቱ አሉ ለጌታቸው ጌታቸው መጀመሪያ ማንን ፈጠረ ዮሐንስ ታደሰም ይባላል የፖሊስ ኦርኬስትራ ሊዲስት ነው አብሮ አደገ ነው እሱን ፈጠረው ከሱ በኋላ ግዛው ተስላስ የሚባል ደግሞ ጊታሪስት ተፈጠረ ከሱ በኋላ ካሳው ዳኛ ተፈጠረ ወይኔ እኔ ማን ያስተውሰኝ ጊታር ገና እዛ እነሱ ቮክስ ጊታር ገና ሲነኩ እኔ ካዩ ምን ታያለ ነው ጭራሽ ማየት ማይቻል ምን ታያለ አው ምን ታያለ አይ ምንም ብለ ያው ማየት ነው እና ቁጭ ሲያርጉት በቃ እነሱ ሲመቱ ታያለ አሁን እንደዚህ እንደዚህ ያለ አንድ ቀለታ ለምግንጃ ቤቱ ምናቱን ቆይ መሳሪያ እናስገባለን ወደ ግንጃ ቤት እኔ በሩን ሳልዘጋ ተውኩት አንድ ቀን ከዛ ሁሉም ከወጡ በኋላ መጣውና ግንጃ ቤቱን ከውስጥ ዘግቼ እነሱ ሲመቱ እንደነበሩት በቃ በነፃነት አገኘው አንዴ ገለብጬው አይዋለው መሬት ላይ ጥላለሁ እንደዚህ ቁጭ አርጌ አይዋለው እንዴት ነው የሚመቱት ምናም በቃ ያን ሁሉ አረኩ ከዛ እየገባው እየመታው ምን ይያልኩ እዛ ግንጃ ቤቱን እያታለልኩ እየገባው ስመታ ምን ሲል ክሩ ላይ በጠስብኛ ክር ተበጣሳይ ጊታሩ የጊታሩ ክሩላ በጣጥሽ እጥለዋለሁ በቃ አሁን በእንትን ማን ነው በጣሳ ይላሉ እኔ እዛው ትሬኒንግ ሳረግ እንዴ እነሱም ይቀጥሉ እነሱ ሲመቱ አያለሁ ቀን ቀን ሲበቃ እነሱ ሲመቱ ከዛ ግንጃ ቤት ይግባስ እኔ ተሸክሜ ማስገባ በሩን ግንጃ ቤት ሳብዘጋተውና ሁሉም ቆጣ ባረን ግንጃ ቤት ይገብጨ በቃ በተስተሱን በተስተሱን አውጥቼ ለምን ደም በጣሰው አለመቻል ለመቻል ኦኬ ማለት በስሜት ነው በቃ ዝም ብለህ በቃ ይሄና ይሄን ለማገናኘት ጥረት ነው አስተማሪ ያለም እንዴ ለበራሳ ያለ በዳና ለም ነው የሚያስተምር ከዛ ለመጀመሪያ ጊዜ እንትን ዘፈን ቻልኩ ሳባ የሚባል ዘፈን እንዴት ነበር ዲን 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 አበድኩ አንሷን ቻልኩኝ ፍቅር ያዘኝ ትምርት ቤት ራሱ ትገባና መቼ ፎርፌ በቃ ረፍት ስንወጣ ፎርፌንም ገጨው በቃ መጥቼ እዚ በፌሮ መስኮት በፌሮ ፍንቅዬ ገባል ገብቼ ዲን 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 ከዛ ደሞ እንትን አንቻልኩበት ደሞ እዚ ዲን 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 ቆይ እንትን ቆይ ምንድነው አረለ አርሌ የኤፍሬም አንድ ዘፈን አለች ባንድ ጣቴ ቅርቅር በስማ ዘፈን በዘፈን እየለመድኩ እየለመድኩ ስመጣ አንድ ቀን ያ ተያዝኩ እዛ ግምጃ ቤት ውስጥ እየመጣ ግዛው ተስላሴ መጣ መጣ በጫማ ጥፊ አንተ ነዚህ ስትሪንግ የመጣጠስ ያስቸግርክ አረን ያልበተሱ በጫማ ሩጫ መለጥኩት ከዛ ስብሰባ ተደረገ ኪነት ሲራክ ማሙ ይባለ ሐላፊያችን አለ ይሄው ይሄ ዘውዱ ነው እዛ ውስጥ እየገባ እንትን ስሜ ደሞ እዛ ቅጥያ ስም አለኝ ዘውዱ ብሎ ማንም አይ ወሌ ነው የሚሉ ይሄው ወሌ እሱ ነው የበጣጠሰው እሱ ነው የበጣሰው ይጣራልናል ከዛ እሺ ተባለ ዘውዱ አንተ ነው የምትበጣጠሰው? አረ እኔ ምን የትችዬ? እኮ የትም ይችላልም ዘውዱ ላይ ታሳብባለህ አንተ ግዘው። አረ በደንብ በጣጥቷል የሆነ ነገር በጥሷል እስኪ ይሄው ቼክ አርገው ሲራክ በእውነት ቼክ አርገው አለ። እስኪ ስጡት አለ ሲራክ። ኤሌክትሪክ ተሰክቶ ተሰጠኝ ጊታሩ። ኤሌክትሪክ ማለት ምን ማለት ነው? ሞንታርቦ ላይ አው
ያልኩት አምፕሊፋየሩ ላይ ተሰክቶ እኔ ደግሞ ተሰክቶ መጥቼ ማለቀ። እሺ ስለዚህ ምን ማለት ለምታ ወይስ አርችልም እንዳልል እለት ቤት ተሰክቷል እና እችላለሁ እንዳልል ልገረፍ ነው እንዴ? መሰካቱ ምን እንድትጫወት ያበረታታል? እንደተራል ድምጽ ይወጣል ድምጹ ትልቅ ይሆናል ይባዛል ሰምጃላቅም እዛው ከበትንሽ ሆነ መሰማው ነው። ቆይ ቆይ አስለማይሰማ ነው ማነው የበጠስከው ጊታሩን? ታዲያ በደንብ በጣም እንዲሰማኝ ሲል በቃ በጣም ተሸጥሏል። እሺ እዛ ሲራቅ አሁን ተሰክቶ ተሰጠኝ። ጓጓ አው አሁን እንዲውጭ ያቺ ልስ እንዲው ልሞክራት እንዲው ልስማት እቺ ሳባን ልስማ ሳባን በሞታርቡ አው ልስማው በዛ በአምፕሊፋየሩ ልስማው ከዛ ዲን ሲራቅ አይኑ እየፈጠጠ ማለት እንዴ ዘውዱ አ ተጀላለ እንዴ አንተ ተንዴ ከዛ እስኪ ዘውዱ ላይ ራስ አለ እይ ይግረፈኝ አልኩ። ከዛ ዲ እግዚአብሔርን ዋው ከዛሬ ጀምሮ ዋው ሲራክ በጣም ምርጥ ሰው ቁልፍ ሲራክ ማማ በጣም አለ አሁን ማለት ታለንትን ማበረታታቱ ቁልፍ ስጡት ትልቅ ነገር ሽልማት እኮ ነው ይኮ እሺ ቁልፍ ከዛሬ ጀምሮ ዘውዱ ይስገው ዘውዱ ይፈትላችሁ በቃ አንተ ያለ ምንም ማስተማሪ ሽልሃል ማለት እኮ ነው በቃ ዘውዱ ነገታችሁ ታረቀኝ ሲመቱ ምን ሲሉ አያለው አሜዚንግ ከዛም በኋላ ካሳውን ዳኛ የሚባል ጓደኛ ነኝ በጣም ወዳው እሱ የመዘጋጃ ቤዚስት ነበር እሱ እሺ ከዛ እሱ ሊዷን 3 ስትሪንግዋን እሱ ይጫወታል እሺ እኔ ደግሞ 3 6 አራ ለስትሪንግዋ የጊታራ አንድ ጊታር ከሆነ ያለችን እና ድራም በቃ ሌላ ነገር የለንም እሺ አሁን ያቺን ጊታር 3ቷን እኔ እመታለሁ ተቃቅፈን ማለት እንዴ ተቃቅፈን እናስ እኔ ራስ ተቃቅፈን ካሱ 3ቱን ይመታል ሊድ ጊታር ሊዷን ጥንጥን ሰር እኔ ደሞ ቤዝ አንድ ጊታር 5 ስትሪንጎች አሉ 6 ስትሪንጎች አሉ አ ሊድ ጊታር እሺ አሁን እሷ ላይ 3ቱን ካሱ ይጫወታል 3ቱን እኔ ይጫወታል ተቃቅፈን ቆይ አልገባኝም አሳይኝ እንዴ ነው ይሄ ነገር አሁን እንደዚህ ካሱ እሺ እኔ ካሱ አጣ ወደ 6 አሁን ተቃቅፈን እንደዚህ አሁን እንደዚህ እዚህ ጋር 3ቱ ይጫወታል አረ ዘውዱ ተመቸኝ እሺ እንደዛ አድርገን እንጫወታለን በጣም ይደንቅ ነው እና እንዴ እየተቃቀፈን እንሰራለን እና በቃ ተፈቀደልህ ማለት ነው ተፈቀደልህ ኦኬ ከዛ ካሱ ምንም በቃ ለ መርሻ የሚባል አንድ በጣም ወደው የኔ ባች አለ የኔ ድራመር እሺ ሞይኮሉ ምሰራው አሁን እሺ ድራማው ለኔ ሲሆን ድራማ ይመታል እሺ ለካሱ ሲሆን ይመታል እሺ እናቱ ጉያ ውስጥ ሄዶ ይገባል ለክሬስ ይመጣ ጥሮብኝ ይሄዳል እናቱ ጥየው በጫማ ጥፍ ይያልኩ ና ድራመታ ወይኔ እኔ አልመታም እንግዲህ እናት መታ እኔ ሰው ነው ማትመታ ቁጭ አርጌ አሳድረዋለሁ እሺ ላዩ እጁላ ወለቅልቅ ብለው ነው የሚሄደው ወደ ቤቱ ምክንያቱም በጣም በቃ እንትን ለመንመድ እና መርሽቲ ለኔ ትልቅ ነገር አስተዋጽኦ ሰርታለች በጣም የሚደንቅ ነው አሁን እንግዲህ ማን ያስበዋል አንድ ልጅ በቀዳዳ ያየ በር ግምጃ ቤት ክፍት ያረገ በፌሮ መስኮት ፈንቅሎ የገባ ውስጡ ያለውን ፓሽን ወይም ጥልቅ ፍቅሩን ለማርካት ተሰጥኦውን ለማዳበር እንዲህ አይነት ዋጋ ይከፍላል ብሎ ሰው አያስብ ማንም አይገምተውምና ዘውዱ ሲባል ጊታር ይዘስናይክ ልክ ከናቱ ወድን የተማረው እንዳልከው አንተ የዛ ልጅ ከናቱ ወድ የተማርክ ነው የምትመስለው ገብቷል መድረክ ላይ ስናይክና ይሄ በጣም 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 የሚገርም ታሪክ ነው ሰዎች እንግዲህ ለአንድ ነገር ጥልቅ ፍቅር ካላቸው መፈንቀል አለባቸው በቃ ማንኛውንም ጉርጓድ ገብተው ቢሆን ታለንታቸው ማዳበር አለባቸው ነው እንግዲህ ኢትዮጵያ ውስጥ አንድ ጊታር ለሁለት የተጫወቱ የመጀመሪያዎቹ ኢትዮጵያ ዘውዱና ጓደኛው ናቸው በጣም ጥሩ ዘውዱ እንግዲህ ያው ከጊታር ጎን ለጎን ድምጻዊነቱንም ሞክራል ያኔ ራሱ ኢቭን እንግሊዝኛ ዘፈን ተጫውታል የሚባል ነገር አለ አሁን ግቢ ውስጥ ምን እኔ ማልሞክረው ነገር አለ ጃፓንኛም በታበታ ዘፍናለሁ ምክንያቱም ሙዚቃ ይሁን ብቻ እሺ ሙዚቃ ከሆነ እዚህ ግዜ መሞከር ነው እኛ ማንሞክረው ነገር የለም እሺ እና አንድ ግዜ እንዱ መጀመሪያ ግዜ
እዛ እለማመዳለው ጌታሽ ታረቀኝ እንግሊዝኛ ዋን ዋን ነው እንግዲህ አይናችን ለኛ አይን አይናችን የከፈተው ጌታሽ ታረቀኝ ጌታሽ ታረቀኝ ባይዘው የዩኒቨርሲቲ ሌክቸረር ሙላ ነበር አሁን አሜሪካዊ ሙሉ ዚኑ አላቀም እና በጣም ለኛ ትልቅ ለኔ ለነካሱ ለነግዛው ተስላሴ ለኔ ዮሐንስ ታደሰ ለእንጀራ መከፈት ጌታሽ ታረቀኝ ትልቅ አስተዋጽኦ አርጓል ይሄ በጣም ክሬዲት የሚሰጠው ነው ለሱ ይገባዋል አዎ በጣም እና እሱ ይዘፍናል በቃ ጊታር እየመታየ እሺ በቃኛም እንዴት ነው ይሄ ነገር መሞከር ያለብን እንል ነበርና እኔ ደግሞ የነዚህ ዩኒቨርሲቲ ኪነቶች እዛኛ ጋር እየመጡ ሲያሳዩ ጊታሪስቱም ይዘፍናል ማይዘፍነው ነገር የለምና እኛስ ለምን እንደዚህ እየመታን በቃ እንደጌታቸው ለምን አንሆንም ያን እንሞክራለን አሁን ጌቾ ይሞክራው እኛን እንሞክራለን አሁን ዶሚንቴ ዶሚንታ ዶሚን ተላል ጌቾ እኛም ጊታሩን ጌቾ ጥሎ ከሄደ በኋላ ብድግ አድርገን ዶሚን ተናል ዶሚን ታየ ጌቾ እኛ ዶሚን ተሰይ ሶስም ይሁን እሺ ተራራዩን አናቀም ብቻ ዶሚን ተ በቃ እናረጋለን እሺ በዛ ነው የለመድን እሺ አንድ ጊዜ ካሱ እኔ ምናምን ሆነ የሆነ ሆስፒታል ውስጥ ነው እዛ ሰኔ 18 የሚባል ሆስፒታል አለ እሺ እዛ ሆስፒታል ውስጥ ሙዚቃ ሳዩ ተብለን ለሆስፒታል ሰራተኞች ስንሄድ እሺ ዘውዱ በቃ እንግሊዝኛ ዘፈናል እሺ ያው ለምዳሉ አለ እዛው ሁሌ ትሬኒንግ ስለማርክ ስለማኝ ሲራክም ምንም ምንም ስለማኝ በቃ ዘውዱ ይስፈን እንግሊዝኛ ለዶክተሮች ለዛውም ለዶክተሮች እሺ ይስፈን ምናምን ተብሎ እኔ ምን ጨነቀኝ ዘፈን ነው ደፋ ታራ ጊታሩ ተሰጠኝ ከዛ ኦ የ ቸካሩ በቺ come on baby yo wa አደረሽ ሁላ በቃ ይደገም እንዴም ካሳውን ዳኛ ምን አለ የዛን ጊዜ እኮ ዘድ እንደዛ ዘፈን የወርቅ እስክብርቶ ኮራ አምጥቶ ይሸለመ ምናምን አለኝ እኔ መሸለመ ካሱ ነው የነገረኝና በቃ ይደገም ዋ ቀውጥ እሺ ኡይ ቸካብን ትንቸ come on baby ከሙን ቤቢ ብቻ ነው ትክክለኛ እንግሊዝኛ ሌላ ምንም እዛ የለም በቃ ከሙን ቤቢ ላይ ስደርስ ፈረንጅ ተሆናል እና እንደዛ ዘፍኛ አቅርብ ያለኝና ከዛም በኋላ ያጠናው ብዙ ነገር ሰርቻለሁ እንግዲህ ዘውዱ ከዛ ከግቢ ከታጠቅ ማን ነው ከስጋ ሜዳ ግቢ የጊታር የኪነት ተስጦን ያዳበርክ እድሜህም እየጨመረ መጣ ከዛ በኋላ እንግዲህ ሰራዊት የዘመተበት ብሔራዊ ውትድርና አንተም ገብታል ብሔራዊ ውትድርና ሶስተኛ ዙር ላይ አንተ ገብታል ኦኬ አሁን ምን መሰለህ እሱ ወይኔ እሱ አንተ በጣም በቃ እንዴ ደስ የሚል ታሪክ አለው እዛ እንትኑ ላይ እና ከግቢ በቃ ቲቪተኞች ነን እኛ እና በቃ ካልዘመትን አይነት ነገር ምንም እንዝመት ምናምን ሁሌ እንባረራለን እድሜያችን እንኳን አልደረሰም ለዛ ሁሌ እንባረራለን በቃ እንደዚህ አይነት ወታደር ማን ባህር ኃይል ምናምን አለን ባህር ኃይል ምናምን አይራል አለን እንባረራለን አንድ ጊዜ በቃ ይሄ ብሔራዊ ውትድርና ሲል ይሄዱ ተባለ መጣና ቃሊቲ እዛ ነው የሚሰባሰበው ከዛ ነው ተሰባስቦ የሚሄደው እኛ የመናገሻ ነው ዓለም ገና ምናምን የኛ ኤሪያ የሚጠራው ስጋ ሜዳ በመናገሻ በነዋምን የሚጠራውና የመናገሻ ልጆች ብለን ቃሊቲ መተን አቃቂ መተን እዛ ተሰብስበን ትምህርት ቤት ውስጥ ከዛ ጌታሽ ታረቀኝ ይሄ ልጅ እንዴት ይሄዳል አለ መጣ እዛ ለምንድን ነው አንተ ይሄዳለሁ ብለ እንትን አልከው ይሄዳለሁ አለ በቃ አሁን ግን ጥሩ ነው ቦታ ራሱ ጥሩ አይደለም ባልሄድ አልኩት እንግሊዝ ጮይ ዞል ይመጣ ጌጅ እንዳትጥጡ ትድር አሁን እንግሊዝ በቃ ምን ያርጋለሁ ዝም ብለ ጠጣ አለኝ እሺ እዘን በቅዘን ነው ማይረግ ዝም ብለ ጠጣ አለኝ ከዛ ቅዘናም ብሎ ያባረረዋል አለኝ እሺ ከዛ ጠጣሁት አሁን እኔ ቅዘን ያስቀዘነኛል ብዬ ነበር ደረቀ ጌቾ በነጋታ ሲመጣ ጠጥተሃል አዎ ትላንትና እንደሰጠኝ ጠጣሁት እንኳን ለቀዘን ያው ደርቋል አልኩት በቃ አንተ ልጅ በቃ አሁን ነገ እኮ ነው የሚሄደው አዎ በቃ መሄድ አይቀርም በቃ እሺ አለኝ ግን እዛ ከገባ አለኝ ምንም ነገር አውሮፕላን ማብረር ትችላላችሁ ከተባለ እችላለሁ ዩኒቨርሲቲ የጨረሰ ዲግሪ ያለው ሲም አለኝ ሩጫ ብትል አዎ ስፖርተኛ ነኝ አለው ይሄን ሹፌር ቢባል እችላለሁ እንድትል አለኝ እሺ አረባክ
አዎ በቃ በዚህ መልኩ ነው ምድነው አለዛ አዛ ጦር ሜዳ ነው ምትሄደው በቃ በዚህ መልኩ ትድናለ ይሄን ነገር ያለው አለኝ ፊት ግንባር ላለመዝመት ነው አዎ በቃ ጦር ሜዳ እንደ አለ በቃ የሆነ ነገር ካገኝ እችላለሁ እንድትል እሺ እሺ ገጭ ገጭ እድሜስቶ አሁን ሄድኩ መስሎ ማሰልጠኛ ሄድን እሺ መስሎ ማሰልጠኛ ሄድን ሁለተኛ ብርጌድ ምናምን በቃ ተመደብኩ ከዛ ሶስተኛ ሻለቃ ነው ምናምን አዎ ሶስተኛ ሻለቃ ምናምን ተመደብኩ እዛ እንሰለጥናለን እና ሩጮ ልነግር አልችልም በቃ በጣም አስልቺ ነው በቃ ሌሊት 11 ሰዓት ጀምረ እስከ ቀኑ 11 ሰዓት በቃ መጥፎ ስልጠና ነው በቃ በቃ አስልቺ በቃ እናቴ እንዲሁ ምን አለ ደግማ ብታረግዘኝና ብወለ በቃ በጣም ነው የሚመር እንዲሁ ምን ይሻላል በዚህ አጋጣሚ ጥሩ የሚሆነው ይሄ አናጢ ይባላል መጣ ልክ ፎሌ ሜዳ ላይ እንደቆምን አናቲ የምትችሉ እንትና የሰራችሁ ይባላል አለው ወዲያው አለው ትላል ባሻው አንተ አናቲ ትችላለህ አዎ ይችላለሁ ወይ እናትን ካልቻል ከነገር ያለው አልምጥ ይላል አረ ነው ይችላል እንዴ የተማርኩት አይደል ምን ነው ትሄዳለህ እዛ ሄጄ እንጨስ አቀብሉኝ ምንም መስማር እንኳን መምታት አልችል እንጨስ አቀብል እና አቀብል አንተ ይሄ አልምጥ እየተባልኩ እሱን ሳቀብሉዬ ተመለስኩ አንተ ሞራሊስት ባላ ጣራ ያቀብልክ ምንም በቃ ይሄ ሁለተኛ እንዳይመጣ አልምጥ ተባልኩ ከዛ በሌላ ቀን ምን ደስዩ ተጠበቀ ተጠበቀ እሺ ግንበኛ ግንብ መገንባት የምትችሉ ከዚህ በፊት የሰራችሁ ምስክር ወረቀት ያላችሁ አለው ባሻው አንተ በቀደምነታ እንትና ለርክም እንዴ እኔንም እሽራል ደርቤ ነው እሽራው እኔ እድሜ ለጌታቸው ቻል ብሎኛል እሽራል እሄ ግን አንተ ትሽራል ይሽን ይሆን አላሉ ከዛ ከዛ እጄ እሺ ድንጋይ ሳሸክሙኝ ዋሉ እዛ እጄ ሁለተኛ ሁለተኛ በትመጣ ሁለተኛ ወደዚህ ብሎ አባረሩኝ ግንበኛዎች ከዛ እንዱ በሌላ ቃል ሲጠብቅ ሯጭ ሆናችሁ አለው ሯጭ ሆናችሁ ሀገር ወክላችሁ ሯጣችሁ ለትምህርት ቤት አለው አንተ ወድቅ ወድቀ መተ አሳመንከኝ በቃ ወድቀ መተ ለትገለይ ነው ዛሬ እሺ ወድቀ መተ ግንበኛ አልክ እንትና አልክ እናት ውራ ወተን መጣ ነው ሂድስኪ ሂድስ ሂድ ተባለ ውራ እንዳሉ ውራዎች ተባረርኩ ከዛ ከዛ እኮ ተመልመለ ጎበዝ ኮንክ እሺ ጎበዝ ኮንክ ቦታ ይሰጣል ማለት አይደል ክብር ይሰጣል ኦኬ እዛ አትሮጥም በየጊዜው ስልጠና አትሄድም ቶክስ ላይ አትሄድም ኦኬ በሙያ ነው የምትሰራው በቃ በሙያ ቦታ ይሰጣል እሺ ግን ካልቻልክ በቃ አልምጥነ እና እሺ እንዳለው ውራ ወጥቼ መጣሁ ከእንትን ዛሬ ሩጫው እንዴት ሆንክ አለኝ ባሻው ውራ ወጣ አልነገርኩ አልምጥ ከዛ ሁለተኛ ያው ብትጅም ብታወጣለሁ ሁለተኛ እጅ እንዳታወጣ ከዛ በሌላ ቀን ቦክሰኛ ሆናችሁ ቦክሰኛ ሆናችሁ ቦክስ ከዚህ በፊት ተወዳድራችሁ ዋንጫ ማገኝ መደላም የነበራችሁ በእንደዚህ ጥሩ ሰርቲፊኬት ያላችሁ ሲባል አለኝ ቦክሰኛ ባሻ ወረቀት መጣና ዛሬ ማውጥ አው ባሻ ሄድ ይችላል እንዴ እናት እንደብድቦ ይለኩልኛል ሄድ ስመን ወክዘኛ ሲባል መጣውጣ በቃ ላለመሮጥ ነው እሺ ሩጫ ይሄ በቃ አንተ ከ11 ከሌሊቱ 11 ሰዓት እስከ ቀኑ 11 ሰዓት መሞት አይደል ስትወጣ በቃ ፍጋቱ ፍጋት መሰለኝ መሬ ላይ ስትንከባለል ነው የምትውለው በየጫካው ቆንጥሩ ውስጥ ነው የምትውለው ከዚህ አይሻልም እንዴ አንተ እዚህ ሰዎች ቢደበድቡኝ ይሻለኝ መሬ ውስጥ ብትደበደብ ይሻል ከዛ ቦክሰኛ ሄድኩኝ በርግጥ እዛ ግቢ ውስጥ ዝም ብለና አንድ ጊዜ ቦክስ እጫወት ነበርና አያይዜ ምናም ጥሩ ሆነ ከዛ በቃ የቦክሰኛ ነው
ጥሩ ቦክሰኛ ነው ተባለው ተመረጥኩ። ተሳካልሽ ቦክሱ? ተሳካልኝ። እሺ ትንሽ 55 ካት በዛ ካታጎሪ ጥሩ ነው። በቃ ጥሩ ነው ይሄ ልጅ ከሰለጠነ ትንሽ ጥሩ ነው ተባልኩ። እሺ በቃ አሁን ሩጫው ቀር። እሺ አይሮጥም። በቃ ጥሩ ጥሩ ትምህርት ሲሆን ነው የምትሄደው እንጂ ሩጫ ቀረው። እሺ በሶ ይሰጣል። በሶ በደም ተጣለ ሰውነት ይገረባል። ጥሩ ነው። እሺ ተመቸኝ። ከዛ አምስተኛ ብርጌድ ገጠመኝ። እሺ በነጥብ እንደምንም አሸነፍኩ። በነጥብ አሸነፍኩ? አዎ እንደምንም። ብራቮ እንደምንም። እሺ እንደምንም። ከዛ አንደኛ ብርጌዱ ጋር ደረስኩ። እሺ አንደኛ ብርጌዱ ኩባዬ የመጣ ነው። 57 ነው እሱ። እኔ 55 ካታጎሪያቸው እኩል ነው። ይወዳደር ከዚህ ጋር ተባለ። እሺ ይሄ ጡንቻው ቅርጹ ራሱ ልጁ ልነግር አልችልም። በቃ ልዩ ነው። በቃ እንደዚህ ገና እንደዚህ እንደዚህ ብሎ ሲዘጋጅ ራሱ በቃ ገና ሲያይ በቃ ልቤ ሁላ መምታት ጀመር። እኔ ይሄ አረንጓዴ ቢጫ ቀይ ምናምን ታየኝ እንዲህ ስመታ ምናምን ሲባል ውሸት ይመስለኝ ነበር። እንዴት አረንጓዴ ሰው አረንጓዴ ቢጫ ቀይ ያያል? ሰው ተመታ እንደዚህ ብይ ብልጭ ልጭ አረንጓዴ ቢጫ ቀይ ምናምን ታየኝ ምናምን የዛኔ አየው ነ ልጁ በቃ እንደዚህ ከፍቶ ነው የሚጫወተው። እኔ በቃ እንደዚህ ብዬ ነው የምጠጋው። እንደዚህ እያልኩ ይህንን ነው የሚወተው መጀመሪያ። ይህንን ሲመጣ ይሄ ወደታች ነህ፣ ይሄ ይሄ ወደታች ጠንቦ ነው የሚሰጥ። በቃ ማለትና ነው የሚያደርግ፣ ይህን ዝቅ ዝቅ ነው የሚያደርግ። ይሄ እንደዚህ እንደዚህ እና ወደታች ነው የሚሆነው። እዚህ ጋር የነበረው እዚህ ብሎ ዝቅ ይውላል። ሳትፈልግ ይወርዳል። አትውረድ ብትለው አይሰማም። ተራሱ ነው የሚያወርድብህ እኮ እሱ ጧጧ ያደርጋል። ጧ ባረገ ቁጥር እኔ አረንጓዴ ቢጫ ቀይ ማአት። ኦዲየንሱ ምን ይላል? እንደ ኦዲየንሱስ የሚያወራው ዘ ዳቦ ዘድ ዳቦ ቤቱን አንተ ዳቦ ቤቱን ስልና እናቱን ዳቦ ብላ ከፈለክ አረ ቢሮ ቤት ቢሮ አረ ክፍት ነው ቢሮ ይላል ወይ ቢሮ። እኔ እዚህ ሶስት ደቂቃ ሶስት አመት ነው የሚመስል እዛ ውስጥ መሰንዘር ሁላችንም እኮ መሰንዘራችን እንደዚህ ነው የምትለው። በቃ በቃ ከተወሰነ ከአንድ ደቂቃ በኋላ እንዲህ እንዲህ ስት እንዲህ ትላለህ። አችልም ምንም እንትን በቃ ይዳልጣል ልጁ ብቻ ያርግቶ አረንጓዴ ቢጫ ቀይ እንደገና ይዛል ዘዳረ ባላ ተወይ በናትህ በናትህ እላለሁ እኔ አሁን ጧጧ ሰርክፍት ጮቦ። ከዛ መጨረሻ ላይ እየተናደድኩ መጣሁ። አንደኛ ዙር አለፈ እንደምንም። ሁለተኛ ዙር ማለቂያው አካባቢ ላይ በጣም ከመናደድ የተነሳ በቃ ባገኘሁት ነገር በቃ በብረትም በለው ነው የሚያሰኝ ሰውየው ልጁ። ምክንያቱም አችለውም በቃ አንድም አልመጣሁትም። ከዛ ልክ እንደዚህ ብለው ከታች እንዲህ እንዲህ ሲል እጄን አዞ አወጣውና እንደዚህ አድርጌ አውጥቼ ልክ ቀና ሲል እዚህ ላይ ጭቦ አረኩት ወስጄ ከቦክስ ውጭ እኮ ነው ይሄ ነገር ጨምቧ ሳረገው እዛው ተንበረከከ። ከቦክስ ህግ ውጪ ማለት ውጪ ነው። እንደዚህ አዙረት ማጣለ እንዴ አዙረ እንደዚህ አርገ ፍቱ ላይ ይሄ ደግሞ እዚህ ጋር የጓንቱ እዚህ ጋር ድርቅ ድርቅ ያለ ነው። በሱ ነው እንደዚህ ጥምፕ ያደረኩት። ከዛ ብርከክ እዛው ተንበረከከ። እዛው ተንበረከከ ሲል ወደቀ። ጥቁር ደም ነው ካፍንጫው ራሱ የወጣው። ከዛ ዳኛው መጣና አንተ ምንድን ነው አለ። ቦክስ ነው አልኩት። ቦክስ እንደዚህ ነው አለ። ቦክስ እንደዚህ ነው ታዲያ እንደዚህ አይደል እንዴ? ከዛ ከዚህ በላይ ቦክስ እሺ እንትኑ ያለው ይሄ ማለት የኔ አሰልጣኝ አንተ እሱ ያግዝልኛ ብዬ ዞር ሲል ሂት ባለጌ ቦክስ እንደዚህ ይመታ ምን ይመስላል ሲል ኧረ ማን ነው የሚያግዘኝ ብዬ እግሬን ሁላ እንዲህ እንዲህ ሲያደርግልኝ የነበረው ሰውዬ እዛ ሂት ባለጌ ቦክስ ቦክስ እንደዚህ ነው ቦክስ እንደዚህ ነው ዲስኮ ዲስኳሊፋይ ሁለተኛ ሪንግ ላይ እንዳይወጣ ተባረርኩ ተባረርኩ። ምኖች ምኖች እለቁ አሳመምከኝ። በፍጹም አሳመምከኝ። ዘ ዲስኳሊፋይ ሁለተኛ ቦክስ ሪንግ ላይ እንዳይወጣ ዋለ። ከዛ ሄድኩኝ ባሻው ባሻው ጋር ሄድኩ ባሻ ጋር ሄድኩ ባሻዬ አለ ዛሬ እንዴት ሆንክ አለኝ። አይ ዲስኳሊፋይ ሆኝ አይ ያላቅም ሄደ እናቴን ለፉ አይደል ሁለተኛ ወደዛም አትሄድ አትሄድም ቤታ አባ አሁን እጅን ብታወጣ ዋ አለ። ከዚህ በኋላ አዎ ከዛ አንድ ቀን እግር ኳስ ተጫዋች የነበራችሁ እንደዚህ ለክፍለ ሀገር ለሀገራችሁ ለምናምን የተጫወታችሁ
ጋላች እጅ ሰው አስኪ ታወጣና እስኪ ታወጣና አለ ባሻ። አረ ኳስኩት ጨጨቃሉ እስኪ ታወጣና ቀረብኝ ሳልመረጥ ቀረው። ከዛ ሌላ ቀን መጣ ፉሊሌ ሙዚቀኛ የሆናችሁ ሙዚቃ መስፈን የምትችሉ መወዛወዝ መደነስ የምትችሉ ጊታር የምትጫወቱ ድራም የምትመቱ የሰራችሁ ለከፍተኛ ለቀበሌ ለምናም እንደ የሰራችሁ ሲባል አልኩ። ባሻው መጥቶ በጫማ ጥፊ ጨምቦ አረገ። የዚህ አንድ ቀን እንትን ብሎ አሁን ቸኩ የስ በጫማ ጥፊ ወደኩ። ሁለተኛ አተውጣላልኩ ና ና አራሩጡልኝ ስፖርት ቀጣይ አራሩጡት አለ። አረ እችላለሁ ባሻ በጣም ነው የምችለው። ሁለተኛ አንተ የምችለው ነገር የለም። በቃ ክነት ሳልመረጥ ቀረ። አዎ ክነት ሳልመረጥ ምን አለ በሙያ ይጀን ባወጣ የዚ ተበላው ነው ተበላው በሙያ ተበላው። ከዛ ለ አሁን በቃ ወደ ስልጠና ይጀም የተፈጠረ እምቅ ኃይል የማወቅ ፍላጎት የከፍታ ጥግ ፍለጋ በህይወቱ ጣውረድ ተፈጥሮ ለገሰችንን ለመቀበል ሁሌም ድካም አለ። በህይወት ጉዞ ውስጥ ለነፍሳት በዚህ ሁሉ ሂደት ውስጥ ሁሉም ያልፋል ሌላ ህይወት ገጽታ ይተካል። ጥማት ለነፍስ ወርካታ ቶፑዋ በተፈጥሮ የጠራ ለኔ እሱ ነው ወርካታዬ የነፍስ ህይወት ምንጫዬ ሙሃይ። የውሃ ማሸጊያ ፕላስቲኮቻችን አካባቢ እንዳይበክሉ መልሰን ጥቅም ላይ እናውላለን። ቶፑዋ አይ ባለቤት ሆኖ ነው አክሲዮን ግዙና አብረን እንስራ ይለውታል። ከኬጂ እስከ ኮሌጅ የመገንባት ራዕይ ያለው ስኪልማርት አክሲዮን በመሸጥ ላይ ይገኛል። የአንድ አክሲዮን ዋጋ 1000 ብር ሲሆን መግዛት የሚቻለው መደበኛ ዝቅተኛ አክሲዮን መጠን 10 ነው። የመስራችነት ጥቅም የሚያስገኘው አክሲዮን እስከ መስከረም 30 ድረስ 50000 ብር ሲሆን ከጥቅምት አንድ በኋላ በየ15 ቀኑ በ50000 ብር ያደገ ይሄዳል። አስታውሱ መግዛት የሚቻለው ከፍተኛ አክሲዮን መጠን 20 ሚሊዮን ብር ሲሆን አክሲዮኑን በመግዛት ዳጎስ ያለውን ትርፍና የአባልነት ተጠቃሚነት አሁኑን ያረጋግጡ። የአክሲዮን ሽያጩ የሚቆየው እስከ ዳር 30 2013 ድረስ ብቻ ነው። አትራሻ 4 ኪሎ ኤልሲ ህንጻ 3ኛ ፎቅ። ለበለጠ መረጃ በስልክ ቁጥሮች 0911771525 0911775760 ይደውሉ። ባህር ዳር ጨልፊት ህንጻ ላይ ያገኙናል። ስኪል ማርት የትምህርት ልማት አክሲዮን ማህበር። በጣም የሚገርም ነው። አንዴ እዚህ ጋር አስቁም ዘውዱ። እኔም ራሴን ታመም ያለው ለሞት ነው ልትገለይ ነው ዛሬ በጤና አምቡላንስ ደውላችኋል አሽዋል። በጣም የተወደዳችሁ ተመልካቾቻችን ዘውዱ እንግዲህ ሰዓት ይዤ ነበርና ያለማቋረጥ ለስንት ደቂቃ ነው ያሳቀኝ? እኔም ኮሜዲያን ነኝ ይላሉ። ለ32 ደቂቃ ያለማቋረጥ አስቆናል አዝናንቶናል። በጣም በጣም የሚገርም ቆይታ ነው የነበረን። ከዚህ በኋላ የምናወራው ጨዋታ ደግሞ በክፍል 2 በቀጣዩ ክፍል የሚተላለፍ ይሆናል። እስካሁን ድረስ አብራችሁን ስለቆያችሁ በጣም እናመሰግናለን። እንግዲህ ዶንኪ ቲዩብን ሁሌም እያያችሁ እየተዝናናችሁ አብራችሁ እንድትሆኑ እንጋብዛችኋለን። ዘውዱን እናመሰግናለን። በክፍል 2 እንገናኛለን። ይመቻችሁ።